ተወዳጅ ሚዲያና ኮሙኒኬሽን አሁን በቀጣይ መጋብዝላችሁ ወዘሮ ዮዲት አማሃ ነው። ወዘሮ ዮዲት አማሃ የዚህ ፕሮግራም ሀሳብ አመንጭ ነች። ከኛ ድርጅት ጋር አንድ ላይ በመሆን ይሄ ፕሮግራም እዚህ ደረጃ እንዲደርስ በሁሉ በጊዜዋም በገንዘባም በእውቀቷም በጣም እኔ በግሌ በታላቅ እህቴ ማያት በጣም በብዙ ነገሮች ያየኋት ታላቅ ሰው ነች። በኋላ ላይ ስለ እሷ በደንብ አድርጌ አስተዋውቃችኋለሁ። እሷን የምጋብዘው አንድ ጊዜ በመጀመሪያ ደረጃ ክቡር እግዚአብሔር ታላቅ ምስጋና ይግባው። ብዙዎቻችን እዚህ በእድሜ ማንተናነስነን ብዙ ነገር ያየነን ውጣ ወረድ ያሳለፍነን ያንን ግን አቋቁሞ እዚህ ያደረሰን ሀብታችን ወቀታችን ወይም ሌላ ምን መካበት ነገር አይመስለኝም። እንደየሃይማኖታችን እንደየእምነታችን እዚህ ያደረሰን ታላቁ እግዚአብሔር ነው። እችንም ይፈቀድልኝና አንቺ ብዬ እንድናገርናቴ በዛ ሁሉ ሰዓት ውስጥ ያሳለፋት ክብር እግዚአብሔር ነው። በዛ ምክንያት ምስጋና ይግባው። ከዚህ በላይ ምንም በሌላ ቃላት ምለው የለኝም። እያንዳንዳችሁ ደግሞ ዛሬ ጥሬና አክብራችሁ እዚህ ለተገኛችሁ እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ አክብራችሁ እንደተገኛችሁ። ቀላል አይደለም። እያንዳንዳችሁ ራሳችሁ ጣውረዳላችሁ። ግን እሱን ሁሉ ወደ ጎን አርጋችሁ ይሄንን ቀን አብረን እናሳልፍ ብላችሁ እቺን ሁለት ሰዓት ስለመጣችሁ አመሰግናለሁ። ቀረርቶ ብችል ባቀራራሁላት እናቴ ስላት እየኮራሁባት የኢትዮጵያ እናት ስላት እየኮራሁባት እውነትም ከበደች የከበደች በሁሉ ነገሯ። እኔ የመጀመሪያ ልጇ ያማሃበራ ወይ መደጃዝማች አማሃበራ ልጅ ነኝ። ግን እሷ በልጅነቴ ወስዳኝ እግዚአብሔር ይመስገን አምላኬን አመሰግናለሁ ተንከባክባ ያሳደገችኝ 18 አመት እስኪሞላኝ እና ከዚህ ሀገር ለትምህርት እስከመወጣ ድረስ ወይዘሪት ሆይ ከበደች ስዩም ነች። ወይዘሪት ሆይ ለምን መጣት ሁሉ ይሆናል። ወይዘሪት ሆይ በማዕረግ ያገኘችው ከግርማዊነታቸው ማዕረጓ ነው እንጂ ኦፍ ኮርስ አግብቶ የወለደ ወይዘሪት አይባልም አይደል? ግን ሆይ ተጨምሮበት በእንግሊዝ ሀገሩ ኢኩዊቫለንት ሌዲ እንደማለት ከጦርነት በኋላ ስትመለስ እሷና የባለቤቷ እህቶች እነሱም ባደረጉት ጀግንነት ወይዘሪት ሆይ ብዙነሽ ካሳ፣ ወይዘሪት ሆይ ማይናልሻል ካሳ፣ እመቤት ሆይ ተሰሜ ካሳ አብሮኖሽ መታቸውን ያገኙት እና እሷም ወይዘሪት ሆይ ከበደች የተባለችው በዛ ሰዓት ነው። ከዛ ቀጥዬ ንግግሬ ውስጥ በጣም ሳልገባ በጣም ማመስገን መፈልጋቸው ሁላችሁም ነው ማመስገነው እያንዳንዳችሁን እዚህ ተገኛችሁትን ከጎኔ እንደ ብረት ሆና ይሄንንም ሙዚቃ ደግሞ እኔ ባላሰብኩት መንገድ አዘጋጅታ እንዲቀርብ ያደረገችልኝ እናቴ ጓዳዬ እህቴ ጓደኛዬን ብል ድፍረት አይሆንብኝ ወይዘሮ ሄራኒ ብራነ መስቀል ልጅ እና እዚህ ላይ ሳላመሰግን ላልፋት አልፈልግም። እንዲሁም የማማ ከበደች የመጨረሻ ልጅ እናት የመጨረሻ ልጅ ባለቤት ወይዘሮ አጣሽ አሁን የገቡት ለማማ ከበደች በህይወቷ መጨረሻ ድረስ እንደ ሴት ልጅ አብረዋት ያሳለፉና ያጽናኗት እናቴ ናቸው። ሌሎቻችሁ ምቶችና ወንድሞቼ እዚህ ውስጥ አላችሁ ሁላችሁም ነው ማመሰግነው። ኢዝራ ሐሳቤን ተቀበለ እስከ መጨረሻው ድረስ እኔ እንኳን ለተኛ ባልኩበት ሰዓት ማታ ሁሉ እየደወልክ ያበረታታ እዚህ ስለደረስከኝ
አመሰግናለሁ በሁሉ ነገር በኤፊሺንሲ ባስተዋይነትህ በትጉነትህ ለስራ ላለህ እምነት ባልሳቤልና ኢዝራ ተወዳጅ ሚዲያ አመሰግናለሁ ማንንም ማለፍ አልፈልግም ሳልጠራችሁ የጠራችሁ ሁሉ በልቤ እንደማመሰግናችሁ እንድታውቁ ፈልጋለሁ ለምን ዛሬ ይሄ ኢቨንት ወይም ይሄ ጉዳይ ለምን ተካሄደ አንደኛ ሚያዚያ ያርበኞች ጊዜ ነው ያርበኞች ቀን ነው ሁለተኛ ደግሞ ታሪክ ለምን ያስፈልጋል አለ ታሪክ መነቃነቅ እንችላለን እንዴ ፈረንጅ እንደሚለው the power of storytelling ለምን ታሪክ ላይ መመርኮዝ አለብን ማንነታችን ስለሆነ መነሻችን ስለሆነ ማንኛችንም ከየትኛውም ላይፍ ብንመጣ ወደ ኋላ ተመልሰን ታሪካችንን ካላየን አባታችን እናታችን ዘመዶቻችን ያገራችን ግሎባሊ የዓለም መነሻ አይኖረንም አይደለም ዝም ብለን መቼም ዱባላልንም ከሰማይ ላይ ካንድ ቦታ ወረ ፕሮዳክት የዛ ሁሉ ተውጣጥቶ ፕሮዳክት ነን ለዚህ ነው ፈረንጅ በጣም the power of storytelling ታሪክ በሚተረክበት ጊዜ ለሰው ልጅ መብራት ነው ታሪክ ብዙ ጊዜ ውስብስብ ያለውን ነገር በምን ፈታዋለሁ ይያልን በምንጨናነቅበት ሰዓት ታሪኮችን سنሰማ ራሳችንን በዛ ውስጥ የማየት ችሎታ ይኖረናል ጥሩንም መጥፎንም መስተዋት መነጽር ይሆንልናል ሰውን እንድንረዳ ሰውን እንድናቅ ራሳችንንም እንድናቅ ያደርገናል ጸባያችንን ይቀርጸናል አመላችንን ይቀርጸናል ቫልዩ የሚባለውን ነገር አንዳንዴ ቫልዩ ምንድነው ብለን በጭንቅንቅ ሰዓት ስለሚጠፋብን ታሪኮችን በመንሰማበት ጊዜ ከዛ ውስጥ የራሳችንን ቫልዩ እናጠናክርበት ጊዜ ይመጣል ኮኔክሽን ግንኙነትን ይፈጥራል ይሄው ዛሬ ወዘሪቶ የከበደችን አወቃችኋቸውም አላወቃችኋቸውም የኢትዮጵያ ጀግና ስለሆኑ ለኢትዮጵያ ህይወታቸውን ያሳለፉ ሴት ስለሆኑ አንድ ነገራችሁን ወይ ዘመዶቻችሁን ወይ አንድ ነገራችሁን ነክቷችሁ ነው የመጣችሁት እኔን ብቻ በማዋቅም ሳይሆን ከዚህ ምን ትምርት አገኛለሁ ወይንም ምን ሪሌት አደርጋለሁ በሚለው ያ ነው እንግዲህ ታሪክ ኮኔክሽን የሚፈጥረው እንግዲህ ባባባ ተስፋዬ ጊዜ ነበራችሁ ቅዳሜ ቁጭ ብለን የሳቸውን የጨራቅ ታሪክ ስንሰማ በዛ ውስጥ ግን በዛ ተረታቸው ውስጥ ብዙ ትምርታዊ ነገር ያስተላልፉልን ነበር ያ ነው እየቀረጸን የመጣው አያቶቻችን አባቶቻችን እናቶቻችን የሚያወሩን ተረቶች ዝም ብለው መሬት ላይ የሚወድቁ ተረቶች አይደሉም እነዛ ተረቶች ዛሬ የገነቡናቸው ዛሬ እዚህ ቦታ እንድንሆን በህይወታችን ላይ የገነቡናቸው ለዚህ ነው ታሪክ መተረክ ያለበት እነዚህም ቲያትረኞች ፕሎቱን ነግራቸዋለሁ ግን እንዴት አርገው እንደሚያቀርቡት አላወኩም ነበር እንደውም እኔ እናቴን ታሪክ ነግራቸዋለሁ ስለ እነሱ ግሩም አርገው ነው ያቀረቡት በዛ ታሪክ ውስጥ ግን እያንዳንዳችሁ ራሳችሁን ያያችሁበት ቦታ ይኖራል ብዬ አልጠራጠርም ከታሪክ ቀጥሎ ደግሞ እንደዚህ አይነቱ መድረክ ለምን አስፈልገ ሲባል ካልቸራል አይደንቲቲ ማህበራዊ ማንነትን ይሰጣናል ማንነኛ በማባራይ ደረጃ በታሪክ ውስጥ እንዴት ነው ራሳችንን የምናየው ኢትዮጵያዊነት ይሁን አሜሪካዊነት ይሁን እንግሊዛዊነት ይሁን ሪስፔክቲቭሊ ከመጣንበት ቦታ ራሳችንን እንዴት ነው የምናየው እንዴትስ አርገን ነው የምናወሳስበው እንዴትስ አርገን ነው አንድነታችንን የምናጠነክረው ያ ነው ካልቸራል አይደንቲቲ በታሪክ ውስጥ እንደዚህ ታሪክ በሚነገርበት ጊዜ ለካ እኔ ነኝ የሚል ስሜት የሚሰጠን ፋሚሊ አይደንቲቲ ደግሞ በሶስተኛ ደረጃ ከታሪክ ውስጥ የምናገኘው ነው ከካልቸራል ወጥቶ ደግሞ ዝቅ ያለ ሲሄድ ደግሞ በቤተሰባዊነትስ ማነን ከማን ነው የመጣ ነው እናታችን አባታችን አያታችን አጎታችን ምን አይነት አስተዋጽኦ ነው እኛ ላይ ያደረጉት ጸባያችንን አመላችንን ኮሚትመንታችንን ሎያልቲያችንን እንድንገልጽ የሚያደርገን
ምን ላይ ተመርኩዘን ነው? ከዛ ወርዶ ደግሞ ራሳችን ነው ራሳችን ላይ ነው የሚወርደውና በኋላ ፓነል ዲስካሽን ላይ እንግዲህ ይሄንን በሰፊው እናያለን ብዬ ተስፋ አለኝ። ከዛ በሚወርድበት ጊዜ ከካልቸሩ ከፋሚሊው ራሳችን ላይ ነው የሚወርደው ኢንዲቪጁዋል አይደንቲቲ ላይ። ከጧት ተነስተን ማታ ስክንተኛ ድረስ ማነን በእይታስ ተቀረጸ? ያ ነው ታሪክ። ታሪክን መስማት ያንን ነው የሚረዳን። ለዚህም ነው የ50 አመት ታሪክ የ70 አመት ታሪክ የ80 አመት ታሪክ ላይ ምን ምሮከዘው። ይሄ ሁሉ ለምን አስፈልገ በዛሬው ሰዓት ላይ ታሪክን ተደግፈን እንዴት አይነት መተሳሰርን መፍጠር እንችላለን? ችግራችን ሞልቷል። በቁና ነው የሚታፈሰው። ያንዳንዳችሁን በጠይቃችሁ ላውንድሪ ሊስት ላለ ፈረንጅ አንድ ገጽ ሙሉ ሶስት ገጽ ሙሉ ስለ ችግር ማውራት እንችላለን። ምንም ጥርጣሬ የለውም። እኔ ራሴ አንድ ደፍተር ልጽፍላችሁ እችላለሁ ስለ ችግሬ። ግን በጠንካራው ጎናችን ላይ በምንመረኮዝበት ጊዜ እንዴት ነው ተሳስረን መነሳት የምንችለው? አንድ ሆነን መነሳት የምንችለው? ታሪክ እንግዲህ ያንን ነው የሚረዳን። ፈረንጅ ምን ይላል? When you lean on your strength, your flaws become irrelevant. ጥንካሬያችን ላይ ስናመረኮዝ ያለንን ችግር የመፍታት ችሎታችን እየጠነከረ ይሄዳል። የለም ማለት አይደለም፣ ግን ማንነታችን ኮንፊደንሳችን ብድግ ባለ ቁጥር ለችግር መፍታት መነጽራችን ክሊር ይሆናል፣ አይናችን ክሊር ይሆናል። Courage appears in the presence of fear, not absence of fear. ጠንካራ ጎን አንድ ሰው ጠንካራ ጎኑ መቼ ነው የሚያቀው? በደላው ጊዜ አይደለም። በደላው ጊዜ ጠንካራ ጎኑ ነው ያቀው። ማልጋ ባልጋ ነው ያለው። በቸገረው ጊዜ ግን ጠንካራ ጎኑን ያገኛል። መወጣት አለበታ። ስለዚህ በህይወታችን ሙሉ የተለያዩ ቻሌንጆች ይገጥሙናል። በነዛ ጊዜ ነው እውነተኛ ማንነታችንን እያወጣን ምን ሄደው። And my hope ከዚህም ውይይት በኋላ እያንዳንዳችን እንደው ጠንካራ ጎኔ ምንድነው ብለን መጠየቅን ምን ችልበት ደረጃ ብንደርስ አላማ የሱ ነው። ለዚህም እናቴ ወዘሮ ከበደች ለኔ መብራቴ፣ አላማዬ፣ ሻማዬ፣ ጥንካሬ ነው የነበረችው። ከኔም አልፎ ለኢትዮጵያ እሷ ብቻ ሳትሆን ብዙዎቹ ሴቶች ብዙዎቹ ወንዶች እስከዛሬ ድረስ እስከዚህ ሰዓት ድረስ ህይወታቸውን የሚሰውት እያንዳንዳችን ምን ሰዋበት መንገዶች አሉ። እኔ ግን እናቴ ስለሆነች እድሉንም መጠቀም ስለፈለኩኝ እሷን ለመዘከር ነው ዛሬ የወሰንኩት። በሷ ውስጥ ማንነታችንን ደግሞ ማየት ብንችል እጅግ በጣም ደስ ይለኛል። ፎቶግራፏን ስታዩት የሴት ልጅ ሶስት ገጽታ ከዛም የበለጠ ገጽታዎች አሉ። ለሷ ግን ሶስት ገጽታዋን ነው ለማሳየት የሞከረው። በካባ የነበረች ጊዜ አግብታ በቤቷም መቤት ሆና የልጆች እናት ሆና ባንዴ ደግሞ በዚህ ጊዜ ነግራችኋለሁ ትንሽ ታሪኳን ሳልደጋግምባችሁ። በዚህ ጊዜ 20 ማልሞላት የካባዋ ጊዜ የጭንቅ ሰዓት ደግሞ ይሄንን ካባ አውርዳ የወታደር ልብሷን ለብሳ የወጣች ጀግና ነች። ጀግንነቷ ደግሞ ባለቀበት ጊዜ የትምህርት ጥሞት ስለነበራት የውቀት ጥሞት ስለነበራት ልጆቿን ተከትላ አባቴ በታመመበት ጊዜ እንግሊዝ ሀገር ሄዳ ሞደርናይዜሽንን እያየች የኔ ነፍጠኛ የኔ ጀግና ካፖርቷን ለብሳ ነው የሚታየው። ስለዚህ ሶስቱን የተለያየውን ገጽታዋል እና ያንዳንዳችንም የተለያየ ገጽታ አለ። በተለያየ ጊዜ የምናወጣው ፐርሰናሊቲዎች አሉ። ያንን ነው እዚህ ላይ ለማሳየት የሞከርኩት። ብዙም ሳላበዛባችሁ በቲያትረኞቹም በወንድሜ በኢዝራም ትንሽ ስለተነገረ እማማ በ1904 ነው የተወለደችው። በጣም በልጅነቷ በ9 አመቷ ነው ትዳር ውስጥ የገባችው። you can imagine
ማነች ወዘሮ ከበደች ስዩም ለምትሉ የሉራ ስዩም መንገሻ ያጼ ዮሐንስ አራተኛ ልጅ ነች። ከየዛን ጊዜ የቤተሰብ ግንኙነት ስለሚያስፈልግ የፖለቲካል ማሬጅም ስለሚያስፈልግ ከሻው ከሉራ ስካሳ ልጅ ከደጃዝማች አበራ ካሳ ጋር ነው ትዳሩ እንዲፈጸም የሆነው። ሉራ ስካሳና ሉራ ስዩም የራሳቸው ወዳጅነት አላቸው። በሀገርም አመራር ደግሞ መተሳሰሩ በጣም አስፈልጊ ሆኖ ይገኝ ነበር በዛን ሰዓት። አሁንም ቢሆን እንደዛ ቢሆን ኑሮ በቀለለን። ሰው በዘጠኝ አመቷ ካገባች በኋላ ኦፍ ኮርስ ላቅማ አዳም ስላልደረሰች ከባለቤቷ እህቶች ጋራ ከእንደወዘሮ ብዙነሽ ካሳ፣ ወዘሪቶ ማንያልሻል ካሳ፣ እመቤቷ የተሰሜ ካሳ ጋራ እየተጫወተች አድጋ እስከ መጨረሻው ህይወታቸው እስኪያልፍ ድረስ እህትናማች ኢንሎች አይመስሉም ነበር፣ እህትናማች ሆነው ይኖሩ። በዘጠኝ አመቷ ስለተቀላቀለች እዛ ውስጥ አድጋ እድሜዋ ላቅማ አዳም ሲደርስ ያው ትዳሯን ጀመረች ከደጃዝማች አበራ ጋራ። ደጃዝማች አበራን አንቱም ብለው ስለማላቃቸው እንኳን እኔ አጎቴም ሳይወለድ ስለሞቱ ነው። ፍቅር የሚያቁ እንደሰማሁት ከሷም ከቤተሰቦችም ማንነቷን የሚጠብቁላት ሴትነቷን የሚያከብሩላት ጥንካሬዋን የሚያዩላት ባል ነበሩ። አልፎ ተርፎ አባታቸው ሉራ ስካሳ አረ ጣዖት ያረጋት ነው ይሉ ነበር ይባላል። ጣዖት ያረጋት ነው ማለት በቃ በወጡ ጊዜ ውጪ ጅቡቲም እንዲህ ይኖል የተለያየ ጨርቆች ጌጦች እያመጡ እሷን ያጌጧት ነበረ። ግን በዛ ውስጥ እችን ሴት ቀርጸው ነው ማንነቷ ላይ እንድትጠነክር ነው ያደረጓት። በዛ መሐከል ነው እንግዲህ ያው ጣሊያን ሲመጣ መዝመት ግዴታ ሆነባቸው። እቤት አልተዋትም፣ ይዘዋት ነው ሄዱት፣ ይዘዋት ነው ይዘመቱት። የወታደር ልብሷን ካኪዋን እዚህ ላይ እንደምታዩት ለብሳ ከባሏ ጎን ነው ሄደችው። ገና በ22 23 24 አመቷ እነሱ ማይጨው በነበሩበት ጊዜና ማይጨው ላይ በነበረው ውጊያ ላይ እሷ ሰላሌ ላይ ሆና ስንቅ ነበር የምታዘጋጀው ለወታደሩ ከሌሎች ሰዎች ጋር ሆና። በኋላም ግርማዊነታቸው ሁኔታውን አይተው ተመካክረው የለም ይሄ ነገር አንችለውም ለተባበሩት መንግስታት መግለጽ ይኖርብናል ብለው በወሰኑበት ሰዓት እና ወደ ውጪ ሲሄዱ ሉራ ስካሳንም ይዘው ሶስቱ የደጃዝማች ሉራ ስካሳ ልጆች ደጃዝማች ወንዶሰን፣ ደጃዝማች አበራ፣ ደጃዝማች አስፋወሰን አገርን ለመጠበቅ ወደኋላ በትዕዛዝ ቀርተው ስለነበረ እስኪደራጁ ድረስ ሰላሌ ላይ ነበሩ። ሰላሌ ላይ በነበሩበትም ጊዜ ስንቅ እያዘጋጁ ራሳቸውን ሲያዘጋጁ እማማም ከጎናቸው ነበረች በዛ ሰዓት ላይ። እንግዲህ እዚህ ቲያትሩ ላይ ሳስብ ነበር ቁጭ ብዬ ምናልባት መጀመሪያ መንገሩ ይሻል ነበር ብዬ ሁለት ፕሎት ኢምፖርታንት ፕሎቶች ናቸው የሷን የስሜት ብልህነት የሚያሳዩ። እቺ ሰው ሞደርን ትምህርት የላትም። ኦፍ ኮርስ ማንበብ መጻፍ ትችላለች፣ ቤተክርስቲያን ትምህርቷን አጠናቃለች። ሴት ነች። በዛን ጊዜ የነበረውን የሴት ቦታ ታቆታላችሁ። የትልቅ ሰው ልጅ ነች። መጠበቅ ያለባት ፕሮቶኮሎች አሉ። የተለያየ ችግሮች ነበሯት፣ ግን እሱን ሁሉ አሸንፋ ያወጣች ሴት ነች። በዛም ደግሞ ባሏም ደግሞ ትልቅ አስተዋጽኦ አድርገውላታል ስለረዷት በማንነቷ ላይ። እዚህ ሀገር ምን ይባላል የኑሮ ጓደኛ ሲፈለግ ኢንሃንስ የሚያደርግህን ፈልግ ነው የሚባል አይደለ? ሰው ኢንሃንስ ነበር የሚያደርጓት እሳቸው፣ እሷም እሳቸው። መጨረሻም ላይ ይሄ ጦር እየጠነከረ ሲሄድ ጣሊያን ስራዬ ብሎ ሉራ ስካሳን ልጆች በፈለገበት ሰዓት፣ ምክንያቱም ተሰሚነት ስለነበራቸው ሌሎችም በጣም ብዙ ስመ ጥሩ አርበኞች በየቦታው ነበሩ። እኔ ቤተሰቤ ላይ ፎከስ ስለማደርግ ነው ዛሬ። እየተከታተለ በመርዝ ቦምብ እንደሚያጠፋቸው ሲያውቁ ደጃዝማች አበራ ማለት ከጦር ጀግንነት ሌላ ደግሞ በጣም መንፈሳዊ የሆኑ ሩህሩህ የሆኑ ሰው ናቸው በንባብና ከባለቤታቸው እንደሰማሁት። መጨረሻው ላይ ይሄ ነገር ሰው የሚያልቅበት ሆነ። በቦምብ ቢደበደብ በጣም ብዙ ሰው ነው የሚያልቅ። እነሱ ያላቸውን መሳሪያ እናንተም ታቆታላችሁ። ስለዚህ እሱ ላይ መንገር አያስፈልገኝም።
ለሀገር ፍቅር ለሀገር ማንነት ብለው ከወንድማቸው ጋር ተመካክረው ደጃዝማች አስፋወሰን ጋራ ብዙም ስትራቴጂ ሞክረው ነበር አልሆነም እጃቸውን ለመስጠት ወሰኑ እስር ነው እንጂ ሌላ ነገር አላደርግም ስላለም ጣሊያን ብዙ መልክተኞችን በዛ ውስጥ መተው ስለነገሯቸው እሱን ይዘው ሲሄዱ ፍቼ ላይ that same day እዛቹ ሰዓት ላይ ሲሰጡ ነው እጃቸው የተረሸኑት ለሀገራቸው ህይወታቸውን የሰጡት እዚህ ፕሎት ላይ ያያችሁት ተከትሏቸው ከሄደው አንዱ ሮጦ መጣ ሊነግራት እሳቸው ማረፋቸው መገደላቸው ሁሉ ሚስጥር ነው በሚስጥር ነው የሚነገረው ተመልሶ መጥቶ ያንን ሲነግራት ምን ይፈጠር ነበር ስታስቡት እቺ ሰው የ28 አመት ሰው ነች የ25 አመት ሰው ነች ወጣት ነች ልጅ ነች ቆንጆ ነች ወታደሩ ይከተላት ነበር አይከተላትም ነበር አይከተላትም ነበር ሴትን እቺ ነው ህፃን ልጅ የስሜት ብልህነት ማለት ይሄ ነው ማደንቃት እስከመጨረሻው የሚያየሁት በህይወቴ እሷ ጋር አስኖር ወዘሮ ከበደችን ሆና ይሰራችሁ ከተናገረችው አንዱ ነገር ኢሚዲየትሊ ጭንቅላቷ በፍጥነት ነው ይሰራው ከቅርቡ ምታምናቸው ወታደሮች ጋር ሆና ይሄን ነገር እዚሁ መግደል አለብን በቃ ባንዳ ነው ይሄ ሰው ባንዳ ነው ጣሊያን ልኮት ነው የመጣው አበራ ሞተ ብሎ የተናገረው ጣሊያን ልኮት ነው ከን ኢማጂን እቺን ነገር አስቡልኝ በህይወታችሁም ስለሚጠቅማችሁ የስሜት ብልህነት ምን ያህል ጠቃሚ እንደሆነ ልክ ባንዳ ነው የሚለውን ስትናገር ምን ተፈጠረ በሙሉ አርበኛ በለው ነው ያለው ደሞ መጥቶ እነሱ ይንኩን እንዴ በጃዙር ይግቡብን እንዴ በለው ነው ያስባለችው ግን ነግረዋለች እሱ ሎያል የሆነ ሰራተኛ ነው ወታደር ነው መጥቶ የነገራት በሚስጥር ለሱም ነግረዋለች እንደዚህ እንደምታስብልበት በጣምም ሳይጎዱት እንክትክት አርገው ሳይሰብሩት በቃው he got his lesson ነገር ተምሯል ልቀቀው ብላን ያስለቀቀችው በዛ ሰዓት ግን በወሬ ሳይፈታባት ወታደሩ ወዲያውኑ በል ታጠቅ ተነስ እንሂድ ጣሊያናው ቃሌት ጋር እንዳለን በዛ ነው ወታደሩ ወዲያውኑ ጭና እነሱ ኦፍ ኮርስ በደምም በስልትም በብዙም ይበልጧት አርበኞች አብሯት የነበሩት በመተባበር ጥላ ሰላሌን ሄደችው በዛን ወቅት እቺ ሴት የኦልሞስት የሶስት ወር እርጉዝ ነበረች እዚህ ውስጥ ታቆታላችሁ በቃ እርግዝና ምን እንደሆነ ሆርሞኑ እንዴት እንደሚያሳብድ ሰውነት እንዴት እንደሚጎዳ ሁሉን ነገር ታቆታላችሁ ከዛ ላይ ምትወደው ባሏ የወጣትነት ባሏ ተረሽኖባት እንዴ ምን አይነት ብልህነት ቢኖራት ነው ታጠቅብላ ይወጣችሁ እያንዳንዳችን ያለብን እስኪ ፈተሽና አርጋው ራሳችንን እያንዳንዳችን ያ ብልህነት ውስጣችን አለ አንዳንዴ አናቀውም ብቻ ወደ ኋላ አንገፋዋለን በዛ ውስጥ ነው ሁለት ልጆቿ ደግሞ አባቴ አማሃ ወንድሙ አምዴ ሌሎች ሰዎች ጋር ለጊዜው ተቀምጠው ነበር ይሄ ስንቅ ምን ሲትንትል ፋሚሊ ላይፍ እንዲኖራቸው ወዲያውኑ ልጆቼን አምጡልኝ ብላ ለወስናለች ለመጥፋት አባቴ ተገኘላት አጎቴ ግን ፍጠራሪያም ዲያሁን መጨረሻ ላይ ከስልሳዎቹ ጋር ደሞ ህይወቱ ያለፈው አርፎበት የነበረው ቦታ ሰዎቹ ተደናግጠው ጣሊያን የደጃማች አበራን ልጅ ደብቋል ብለው ይጎዱናል በማለት አሳልፈው ሰጡት ለጣሊያኖች መጨረሻም ጣሊያን ሀገር ሄዶ ታስሮ ነበር በሶስት አመቱ እሷ ግን እሱም አልበገራትም ሶስት አመት ልጅሽ አልመጣም ስትባል አልበገራትም አባቴን በስምንት አመቱ ወይ ዘጠኝ አመቱ ይዛ ወታደሩን ይዛ ከሸዋ በጎጃም ከጎጃም በወለጋ በተለያየ ቦታ ላይ እነሱ እንደገለጹላችሁ የምትችለውን ያህል የወኔ ስራዋን በ25 አመቷ የተጋፈጠች ሴት ነች ከዛም የማይደበቅ ነው አርግዝና አይደለም እንዴ ወደ ጎን ቁጭ እኮ ልታረጉት ማትችሉት ነገር ነው
ፎዷን ገፋ ወታደሩም ተደናግጧል እሷ ግን አልተበገረችም እኔ አራት ልጆች እናት ነኝ እንኳን በቅሎ ላይ ልወጣ ደረጃውም ይከብድ በቅሎ ላይ ነበረች ሴት በሐምሌ ልትወልድ በሰኔ ትልቅ ደፈጣ ወጊያ ነበረባቸው ትልቅ ደፈጣ ወጊያ እሱን ሁሉ ተቋቁማ በሐምሌ አንድ የሸሹ ብዙ ጣሊያን የመጣባቸው የሸሹ የባላገር ሰዎች ቤታቸው ተፈልጎ ባዶ ቤት ተገኝቶላት እዛ ነው ወለደች በሐምሌ አንድ አጎቴ ሞደው ልጅ ታሪኩ አበራን እዛ ወለደችው ስሙንም ታሪኩ አለች እንዳትረሳው I want you to go back to the power of storytelling. እስከ መጨረሻው ታሪክ በሚባልበት ስም ላይ ለሷ የማትረሳው ስሜትን የሚፈጥርላት ስም ነው የሰጠችው። እሱም ተወልዶ ብዙ ሳይቆይ በሁለተኛው ሶስተኛው ቀን መቼም በህይወት ያለ ነው አይደለም ሁላችንም የራሳችን ሙታወረዶች አሉን ጣሊያንም ይሄንን ስለሚያቅ የገዛው ብዙ ሰው አለው በባንዳነት ሊክ አድርጎ ተነግሮ የት እንዳለች ደረሱባት ገና ደሟ ሳይቆም ገና ጡቷ ሳይደርቅ በዛው ውስጥ ነው የቦምብ ናዳ ያወረደባት የጻፈችው ልክ ካይሮ ስትገባ ኢንተርቪው ሆነችው ኦሪጅናሉም አለኝ እዚ ላይ በህይወቴም ደሞ 18 አመት ስኪሞ ላይ ድረስ በጃንሆይም ግዜ በኋላም የተለያዩ ጋዜጠኞች እየመጡ እና ሄራልድ እና አዲስ ዘመን እና ደጃዝማች ከበረ ተሰማ and so on and so forth ኢንተርቪው ሲያደርጓት እኔ እንደ ቲያትር ቁጭ ብዬ ነበር በልጅነት እድሜ እስከ 18 አመት የምሰማው ልክ ዛሬ ሃፕን እንዳረጋ ነበር የተንቀጠቀጠች የምታወራው በዛ ማከከል ነው ከወታደሮቿ ጋር ቶሎ ተመካክራ ቀደም እንደሰማችሁት እሳት ይነደድ ዙሪያውን ቤቱን ብላ እሳቱ ሲነድ ምን ይስማል ጭስ ነው አይደለም ይወጣው ጭስ ይወጣ ጣሊያን አገኘዋት በቃ ያበራን ሚስት ከበደችን ገደልኳት ብሎ ሲያስወራ እድሜ ለወታደሮቿ እድሜ ለጀግኖቹ አብረዋት ለነበሩት እድሜ ለኢትዮጵያ ህዝብ በዛ ውስጥ ነው በለሊት ሾልከው ይወጡት እንደገና በቅሎ ላይ በወለደ ወገቧ ያንን ህፃን አገልግል ላይ ገብቶ ባገልግል ተጭኖ ነው ሄደችው ከዛ በኋላ ሁለት አመት ነው በረሃ ውስጥ እቺ ሴት የቻለችውን ያህል በተንቀጠቀጠ ወገቧ የለፋችው በኋላም በጣም ዝነኛ አርበኞች ተላላቆች እንደነ ራስ መስፍን ስለሺ እንደነ ራስ አበበ አረጋይ እንደ ደዘመች ዘውዴ አስፋው እንደ ጀነራል አብይ ጥቂቶቹ ከብዙዎቹ የደጃዝማች አበራ በጣም ወዳጆችም ከዝምድናም በላይ ስለነበሩ ይከታተሏትም ስለነበረ እንድታቆምም በጣም ሲፈልጉ ስለነበረ በነበረባት በሴታዊ ሁኔታ በውል በመወለዱ and so forth መጨረሻ ከሁለት አመት በኋላ እነሱ ላይ ደረሰች ተጉዛ ደረሰች እነሱም ባዩት ጊዜ ጉስቁልናውንም አይተው ኮንቪንስ አድርገው በእውነት ሳትፈልግ ኮንቪንስ ተደርጋ እንኳንም አደረጓት ከባድ ነበር የሁለት አመቱን ልጇን ታሪኩን የዘጠኝ አመቱን ልጇን አማሃኒዛ ወደ ሱዳን ከሱዳንም ወደ ካይሮ ከካይሮ አባቷ ሉራስ ካሳ ኢየሩሳሌም ስለነበሩ እሳቸው በተለያየ መንገድ አድርገው ኢየሩሳሌም ሄዳ ሁለቱን አመት እዛ ሳልፋ ድል አድርገን ኢትዮጵያ ግርማዊነታቸው ሲገቡ አብራ ገባች እንግዲህ ሳልደጋግምባችሁ የዚች በዚች ሴት ውስጥ ቆራጥነትን አርቆ አሳቢነትን ቦታውን መገምገምን ፈጣን አስተሳሰብን ከውስጥ ወደ ውጪ ማደግን ከውጪ ወደ ውስጥ ሳይሆን
አንድ ሰው በውስጡ ካልተመረ በውጭ ብቻ ከሆነ የትም አይደርስም። ይሄን ታቆታላችሁ። አዛዥነትን ሰው በ25 አመቱ ያንን የመሰለ አርበኛ ወታደር ልብስ ለብሳ እንዳይንቋት እንደምንም ከውስጥ የሚበረበሸውን ልቧን ዋጥ አድርጋ ካሬጅ ይዛ ዲተርሚኔሽን ይዛ የሄደችውን ሴትዮ ለእናንተ በያላችሁበት በተሰማራችሁበት ሁሉ በሚገጥማችሁ ሁሉ እሷን እንዳራያ በራሳችሁ የራሳችሁ አራያዎች አላችሁ። እሷን ደግሞ እንዳራያ እቺ ሴት በ28 ዓመቷ ይሄን ካረገች የሚለውን ትምህርት እንድታገኙልኝ ነው ዛሬ። እና በጣም አመሰግናችኋለሁ። ቴንክ ዩ። በጣም እናመሰግናለን። በነገራችን ላይ ይሄ የምታዩት የብሔራዊ ቤተመጻሕፍትና ቤተመዛግብት አገልግሎት አዳራሽ እንድናገኝ ትልቁን አስተዋጽኦ ያበረከቱልን በተለይ ይህንን ቤተመጻሕፍት ዘመናዊ በማድረግ ትልቅ አስተዋጽኦ ያደረጉት የዚህ ቤተመጻሕፍት ዋና ዳይሬክተር አቶ ይኩኑ አምላክ መዝገቡን በዚህ አጋጣሚ አመሰግናለሁ። እናመሰግናቸዋለን። ብዙ ስራ እየሰሩ ያሉ ሰው ናቸው። ተባብረና እናመሰግናለን። በነገራችን ላይ ዛሬ እዚህ በጣም እጅግ በጣም ታላላቅ የሀገር ባለውለታዎች አሉ። ዙምራ እዚህ አብረው ይገኛሉ። ዶክተር አሉላ ፓንክረስት ይገኛል። ክቡር አቶ አምዲያ ካለወርቅ፣ ዶክተር ጌታቸው ተድላ፣ የኮሎኔል ታምራት ይገዙ ልጅ ሙሪክም እንደዚህ አሉ። ብዙ ሰዎች አላችሁ። ይሄ ነው ተወዳጅ ሚዲያና ኮሚኒኬሽን ከስሙ ኦዲዮ ቡክስ አፕሊኬሽንና ከሌሎችም በቀረበለት ጥያቄ መጽሐፍትን በድምጽ ይዞ መጣ። የህይወት ተፈራ ማማ በሰማይና ምንትዋል፣ የአዳም ረታ ማህሌት፣ የገስ ተጫኔ ነበር። በአፋኖሮሞ የቀረበው የኢሳያስ ወርዶፋ ሀዊ ልቦለድና ሌሎችንም አቅርበንላችኋል። መጽሐፍቱን በስሙ ኦዲዮ ቡክስ አፕሊኬሽን ያገኙታል። ለሀገር ውለታ የዋሉ የታላላቅ ግለሰቦችን ግለ ታሪክ የሀገር ውስጥና የባህር ማዶ መጽሐፎችን ጥራት ባለው ስቱዲዮ ቀርጸን በድምፅ እናዘጋጃለን። ተወዳጅ ሚዲያና ኮሚኒኬሽን በዓለም አቀፍ ደረጃ ከኤደንብራ ዩኒቨርሲቲና ከሌሎችም ዓለም አቀፍ ተቋማት ጋር በመተባበር ትምህርት ነክ የሆኑ ዶክመንተሪዎችን እንሰራለን። ዕውቀትን ለትውልድ ለማስተላለፍም እንጥራለን። ሥራዎቻችን በአማርኛ፣ በኦሮምኛ፣ በትግርኛ፣ በአፋርኛ፣ በእንግሊዝኛና በሌሎችም ቋንቋዎች ይዘጋጃሉ። እስከ ዛሬ በሲዲ ከሠራናቸው የአርባ ግለሰቦች ታሪክ ውስጥ የጸሐፊ ትእዛዝ አክሊሉ ሀብተወልድ፣ የልጅ እንዳልካቸው መኮንን፣ የፕሮፌሰር ሪቻርድ ፓንክረስት፣ የጄኔራል ጃገማ ኬሎ፣ የንጉሥ ሚኒሊክ፣ የእቴጌ ጣይቱና የሌሎችንም ሰርተን አስመርቀናል። ታሪኮን መጻፍ ፈልገው ጊዜ አጠሮ አይጨነቁ። ከርሶ ጋር በመነጋገር አንዳችም ሳይዛነፍ ታሪኮን ጽፈን ቢፈልጉ በመጻፍ ቢፈልጉ በድምፅ አሊያም በቪዲዮ ለትውልድ እናደርስሎታለን። በእውቀት ተደግፈን ታሪክን ለትውልድ ስናስተላልፍ 17 ዓመት ሞላን። በርካታ የድምፅና ምስል ክምችቶችን ይዘናል። ይደውሉልን። ተወዳጅ ሚዲያና ኮሚኒኬሽን ከተማና ገጠር ሳንወሰን ማንበብ ለሚችሉም ለማይችሉም ዕውቀትን እናደርሳለን። አሳታሚና ኤክስኪዩቲቭ ፕሮዲውሰር እዝራ እጅጉ። ተወዳጅ ሚዲያና ኮሚኒኬሽን። ለበለጠ መረጃ በ0976177474 ወይንም በ0911156756 ይደውሉ። ተወዳጅ ሚዲያና ኮሚኒኬሽን።